Hello everyone, Abraham Balalo, Englizenya Kwankwan, Lejemarioch, Hulettenyaun, Video, Abran, and Malekatalen, Bemajemario Video, Ye Englizenya Alphabetochen Tamalkatanal, Ahundamo, Be Hulettenya Video, and Nezan Alphabetoch, Be Metakam, Yetelayu, Vocabularyochen, and Messeratalen Maletno, Yetelayu, Kalatin, and Messeratalen, and Nezik Alatoch, Takami, እንዲሆኑ መሰረት ባደረገ መልኩ ለመመስረት እንሞክራለን ያ ማለት በለት ተለት ህይወታችሁ ሊጠቅማችሁ የሚችሉ ቃላትን አውጥተን እነሱ ላይ ትኩረት ባደረገ መልኩ በተከታታይ ማጥናትና መመልከት እንጀምራለን ማለት ነው በዚህ ቪዲዮ የፍራፍሬና ቅጠላቅጠል ቃላትን የተለያዩ የፍራፍሬ ዝርያዎች አሉ እንዲሁም ደግሞ የተለያዩ የቅጠላቅጠል ዝርያዎች አሉ በፍራፍሬና በቅጠላቅጠል ዝርያዎች ውስጥ ያሉ የእንግሊዘኛ ቃላትን ስፔሊንጋቸውን እንዲሁም ደግሞ ፍቻቸውን ቀስ ይያልን ለመመልከት እንሞክራለን ማለት ነው ኦራይት ሶ ወደ መጀመሪያው እናልፋለን ኦኬ ሶ አፕል ፒክቸር ላይ የምትመለከቱት አፕል ፖም ወይም ደግሞ የፖም ፍሬ ለማለት ነው አቮካዶ ባናና ይሄ ሁላችንም ትርጉሙን እናውቀዋለን ሙዝ የሚለውን የአማርኛ ቃል የሚተካ ነው ቢት ሩት የሚባለው ደግሞ ይሄ ነው ቢት ሩት ቀይ ስር ለማለት ነው ስፔሊንጉ ላይ ትኩረት ማድረግ ያስፈልጋል ቢ ኢ ቲ አር ኦ ኦ ቲ ቢት ሩት ቀይ ስር የሚለውን ቃል የሚተካ ነው ይሄ ደግሞ የምትመለከቱት ብሮኮሊ ይባላል አበባ ጎመን በመባል በአማርኛ ይታወቃል ብሮኮሊ የሚለው ፌመስ ስያሜው ነው ካሮት ቼሪ ኦኬ ይሄ ምንድነው ብል ሁላችንም እንመለሳለን ምንድነው ይሄ ነጭ ሽንኩርት እንላለን በአማርኛ ነጭ ሽንኩርት ካለን በእንግሊዘኛ ደግሞ ምንድነው garlic ይባላል ይሄን ማስታውስ ተገቢ ነው ኦኬ grape ሌላም ቀላ ያለ ከለር ያለው ሌላም grape አለ ነጩ grape ይሄን ይመስላል ቀላ ያለ grape አለ እሱ ወይንን ለማዘጋጀት የሚጠቅመው ማለት ነው ይሄ ደግሞ ጥቅል ጎመን በአማርኛ ነው በእንግሊዘኛ ምንድነው iceberg lettuce ይሉታል iceberg lettuce okay ይሄ ደግሞ ሎሚ በአማርኛ ሲሆን በእንግሊዘኛ lemon mango ሁላችንም mango እናቃለን all right ስለዚህ ይሄንን ደግሞ melon ይሉታል melon okay habhab ለማለት ነው watermelon የሚሉትም አለ እሱን መጨረሻ ላይ ለመመልከት እንሞክራለን የኛውን ደሞ እዚህ ጋር ተመልክታችሁ ነት ለማለት ነው ኦቾሎኒ ወይም ደሞ ለውዝ ሌላም አይነት ቅርጽ አለው እሱንም ለመመልከት እንሞክራለን የኛው ደሞ ኦሊቭ ይባላል ኦኬ ኦሊቭ የኛው ደሞ ኦሬንጅ ይባላል ወይም ደሞ በአማርኛ ብርቱካን የሚለውን የሚተካ ነው ኦራይት የኛው ደሞ በፒክቸር ላይ የምትመለከቱት ፒ ይባላል ፒ ኢ ኤ አተር ለማለት ነው ኦኬ በተለያዩ ያስተሻሸግ መንገዶች ያሽጉታል በተለያየ ያሰራር መንገዶች ይሰሩታል ዞሮ ዞሮ አተር ለማለት ነው ኦኬ ይሄኛው የምትመለከቱት ቀደም ለማስቀመጥ ሞክረናል ነት ይላሉ አንዳንዴ ደግሞ ፒነት ይላሉ አንድ ነገርን ነው ሪፈር የሚያደርገው አንድ ነገርን ነው የሚወክለው ኦኬ ኦቾሎኒ ወይም ደግሞ ለውዝ የሚለውን የሚወክል ነው ማለት ነው እንዲሁም ደግሞ እዚህ ጋር ፒር የሚባል አለ ኦኬ ይሄ ፒር በተለያየ ሱፐርማርኬት ውስጥ ሄዳችሁ የምታገኙት ነው ፒር በመባል ይታወቃል ይሄ ደግሞ በፒክቸር ላይ የምትመለከቱት ፒፐር ይባላል ኦኬ ፒፐር በርበሬ ኦኬ ቃሪያ እንዲሁም ሚጥሚጣ እነሱን የሚወክል ቃል ነው ፒፐር ይባላል ኦኬ እንዲሁም ደግሞ ይሄ እዚህ ጋር የምትመለከቱት ደግሞ በፒክቸሩ ላይ ፓይናፕል
በመባል ይታወቃል። ፓይናፕል ሁላችንም እናውቀዋለን፣ አናናስ በመባል የሚታወቀው ማለት ነው። ይሄ ደግሞ እዚህ ጋር በፒክቸር ላይ የምንመለከተው ፐምኪን ይባላል። ኦኬ ዱባ ለማለት ነው። ኦራይት ይቺ ደግሞ በፒክቸር ላይ የምትመለከቷት ስትሮቤሪ ትባላለች። ስትሮቤሪ ኦኬ እንጆሬ ለማለት ነው በአማርኛ። ኦኬ ይሄኛውን ደግሞ ተመልክተን ስዊት ፖታቶ ኦኬ ስኳር ድንች ነው። ስዊት ፖታቶ በጣም አሪፍ ነገር ነው። ይሄኛው ደግሞ የምንመለከተው ቶሜቶ ይባላል። ኦኬ ወይም ደግሞ ቲማቲም ለማለት ነው። ይሄኛው ደግሞ እዚህ ጋር የምንመለከተው ዋተር ሜለን ይባላል። ዋተር ሜለን ሀብሀብ፣ ቅድም ሜለን ካልነው ጋር በዝርያ የሚቀራረቡ ናቸው ማለት ነው። ስለዚህ የዛሬ የፍራፍሬና የቅጠላቅጠል ዝርያ ስሞችን ይህን ያህል ከተመለከትን፣ በሚቀጥለው ደግሞ በተከታታይ የተለያዩ ቮካብለሪዎችን በፒክቸር አስደግፌ የማሳያችሁ ይሆናል። ይህንን ክላስ ደግማችሁ መመልከት ይህንን ቪዲዮ ደግማችሁ መመልከት ከፈለጋችሁ እንደገና ወደኋላ በማድረግ ስፔሊንጎቹንና እንዲሁም ደግሞ የስፔሊንጎቹን የአማርኛ ፍቺ ማጥናት ያስፈልጋል። ሱፐርማርኬት በምትሄዱበት ሰዓት እነዚህን የፍራፍሬና የቅጠላቅጠል አይነቶች በደንብ በሰፊው ትመለከታላችሁ። በዛም በዛም ፕራክቲስ ማድረግ እንችላለን ወይም ደግሞ ትችላላችሁ ማለት ነው። የዛሬ እንግሊዘኛን ቋንቋ ለጀማሪዎች ቪዲዮ እዚህ ጋር ያበቃል። በሚቀጥለው ቪዲዮ ደግሞ እስከማገኛችሁ ይህን ቪዲዮ ከስር ላይክ ማድረግ ለሌሎች ሼር ማድረግ ልማዳችሁ ይሁን። ሌሎቻችሁ ደግሞ የተለያየ ቦታ ላይ ሼር የተደረገ መታችሁ ኤኬቲዩብን ሰብስክራይብ አድርጉ። በሚቀጥለው ክላስ እስከማገኛችሁ መልካም ጊዜ። ቻው።